ድምርት ውስጥ መከራ ውስጥ ቆም ይከተው እግዚአብሔርን ካጂና ሙጭ በዚህ መንገድ የሄዱ ሰዎች የት እንደደረሱ ያቃልሱ ልምዳሪ 7000 አመት አንቺ ገና 16000 አውዘው ነው አታቸው ብንይል ሻናናል ምን ልሙት ምን ልበላችሁ ማለት እኔ እንጃ እኔ በህይወቴ ያሳካሁትን 9ኛ ክፍል ሆኜ ብትጠይቂኝ ላስበው አንቺ ወዲህ ሁሉንም በጊዜው ማንም ጨርስልኝ ወይ ወሰረው ምን ነገር አለ አንቺ ለማጨስ እየሄዱ ማጨስኩ ነገር ሆኖ አያስጠጉኝ የነሱ ቡድን መሆን አልችልም ነው ያገርምን